መጀመሪያ አብ ኤርትራ ተደሪፎም ደሐለለ አብና ትግራይ ኪነጻው ትግርኛ ደርፍታት ተደጎሙ ሙዚቃታት ነው ይው ያው ዘሰው ምን ዝለው ጸተ ሰላማዊት ያንስ ማን ነው መርሃዊት አብርሃም ሪም ጣዋት አብ ዘኸዝ አብ ትግራይና ለለ አዊ እንትን አይደል መወዳደርና ሙዚቃ ይሉ አምለለውም ከውጽየ አምለለውም ከፈጠርኔ ትግርኛ ይሉ ልጀመረ ስራህ ሽካ ኸዘ ዓድና ደጋግመና ለለ ስራህ ተታት ግን حدا ام بيتي لو تدرف يم بيتي خلا ام بيتي حد يم بيتي ريم تاعت لو سنه لو ويلا لا ريم تاعت لرينا نغير كن راح شي حدا يدل على كونفيدنس هل خان بيد راه في تخوني خلا لا لا تمرت ميرومنا انا لا امنت كاتوسيتنا او زنا لهم عند بروغرام حزنا لهم لقراونا ناتم لي سول لي حدا دس هلا لي كل نغير لنيش الدبر نغير رينا لينا بتاع من كبر لي غبو لمتا يغيرو دايركتور او ايديتور خلمتا اي سوي لحليفو ብቻ ሁሉ አነግራያትና ነው ለምንታ አይሱ ተጠቅሞ ዝነገር ስሩ አይገበር እና ሰላማዊት ዮሐንስ የብለን ለለ ቀልድ ለመስል ነገራት ሪምጣት ሞራው በጣም በጣም ለህዝን ነገር ምክንያት ኮሮና ቫይረስ ብዙ ሰዓት አብገዙ ተዓጽርክ አውዝ ከሰዓት በዲጂያት ስሎ ደርፍ ለሆናላ በዲጂያት ተሰሪሁ ለከለት ኃይሉ ሚክስ ተገር ለልቀል ሰዓትና ነው አው ኪነት ትግርኛ ስምለለውም ዳኛታ ትሪና ነው መምህራን ልኾን ኸዚ መርሃዊት ኣብዘል ስራሕ ኸየ ስራሕ እዚ ተጀነርኸ ተትጥይቕ ልባዕልኸ ይፅቡቕ እዩ